ከቤት ነው ተመልሶ ኃይል ጥይቱ የባ የተፋፋመ በሚሄድበት ሰዓት እናቴን ገደሏት ብሎ ነው አልወጣ። እንግዲህ እዚህ ጥፍያፋን ያደረጉት ለምን ምናምን ብለን ስንሄድ ሴት ልጅ ነች። በሁለት ጥይት ነው የመታቸው ወንድሜ። ሴት ነች። ሚኪያስ በሁለት ጥይት በዚህና በዚህ ነው የተመታው። የሚገርም ነገር ነው። አሁን ምን እንደምጠረጥር ታውቃለህ? ሌላ ወጥተውስ በእኛ ስም ተነግሮ ተሸጦስ ቢሆን ቦታው ምንልክ ያው አሳዩኝ ሞቷል። የሞተ ነገር መታነሰው ነገር አይደለም። በጀርባ መጡና እኛ በጀርባን አያጠቁን። ፌስ ቱ ፌስ አልደረንም። እኛ መሳሪያ አላዝንም ድንጋይ አላያዝንም። እዛ በኋላ ፈርሚ ምናምን አለ። ለምን ፈርማለሁ? ሳላ ነበር ወረቀቱ። ወረቀቱን አንብበው ይፈርመዋል። ሰውየውን ላይክ ባዮ ባካል ላቀው ይችላል። ለምን እንደሆነ መፈርመው ይሄንን ወረቀት አንብበው ይፈርማሉ። ስለ ጥድፍ አረጋኝ የሚሊዮን እህት በቃ ልትፈርም ወረድ ይዛለች። እስኪ ብርቶ መልካም ወጣት ለሚሉት አንድ ወጣት ሊሰጡት ነበር ያሰቡት። ሆኖም ግን መልካም ወጣት ማለት የጴንጤዎቹ አገልጋይ ዮናታን ማለት ለዮናታን ሊሰጥ ነበር የታሰበው። ያንን ስንሰማ ነው እኛም ሰብረን ይገባል። ተስፋ ሰጥተውናል። አሁን እኛ በጣም የሚገርም ጉጉት ላይ ነን። የሚገርም ክርስቶስን ነው ማለት እውነት ለመናገር ከተማ አስተዳደሩ እነኚህ እናቶች የሚደገፉበትን በዚህ በፊት ለፊታችሁ በ40-60 የሚገኝ የሱቅ ቦታ በጣም ውድ የሆነውን ቦታ እንዲሰጣቸው ተወስኗል። እኛ እንዳልተሰጠ ቤቱ እንዳልተሰጠ እጇ ላይ እንዳልገባ የተጠቀመችበት እንዳልሆነ እንዲያውቅልን ነው የምንፈልገው። እኛ ከመንግስትም ተረዳኝ አይደል? መንግስት ለሚኪያስ ፋኖስ ቤተሰብ ለሚሊዮንም ቤተሰብ ምንም ያደረገው ነገር የለም። ምንም መንግስት ይሄን ቃል ገብቷል። ቤተ ክህነቷ ደግሞ ሱቁ ከተሰጣት ሙሉ የሱቁ ቃል ታስገባልኝ ቃል ገብታለች። ኢቨን ተደብቂያቸው ነው የወጣሁት እኔ። ከኋላ የፖሊስ እየተከተለኝ ነው የወጣሁት። ወረቀቱን አምጪ ብሎ ኦሪጂናሉን ወረቀት ነው ይዤ የወጣሁት እኔ። በጣም ተመትቻለሁ። ወንድሜን እያነከስኩ ነው የቀበርኩት። ኖርማል እግር አልነበረም ሁላ። እኔ ጋር ሊደርስ ትንሽ ሲቀረው ነው እኮ ድልድዩ ላይ ነው የቀደሩት። እኔ ጋር ሊደርስ ትንሽ ነበር የቀረው። ሰላም ጤና ይስጥልን ክብራትና ክብራን የዮሃ ሚዲያ ቤተሰቦቻችን በእያላችሁበት ሰላምታችን ይድረሳችሁ። ዮሃ ሚዲያ በተለያዩ ጉዳዮች የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። አስተማሪ አዝናኝ ፕሮግራሞችን እያስተላለፍን እንገኛለን። በዮሃ ሚዲያ ላይ በመንገዴ ላይ ፕሮግራም አዝናኝ ፕሮግራሞችን ወቅታዊ ጉዳዮችን አዳዲስ ነገሮችን እየፈለገ በመንገዳችን ላይ የምናገኘው ነገር ወደ እናንተ እናደርሳለን። ከሀገሩ የወጣ በስደት ጊዜ የነበሩ ሰዎች የስደት ታሪካቸውን የሚያካፍሉበት የስደት ህይወታቸው ምን ይመስል እንደነበረ የሚናገሩበት መሰናዷችን ነው። ከዛ ውጪ የዮሃሶ መርሃ ግብራችንም እንዲሁ ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን እናግዛለን፣ ያዘኑትን እናጽናናለን፣ የታመሙን እንጠይቃለን። በዚህ መርሃ ግብራችን ላይ አሁን የምንገኘው በዮሃሶ መርሃ ግብራችን ላይ ነው። በዮሃሶ መርሃ ግብራችን ላይ ያለነው 24 አካባቢ ወይም ቅዱስ ገብርኤል ሆስፒታል ጀርባ አካባቢ ነው ያለነው። ከዚህ የተገኘነው ደግሞ ከዛሬ አንድ አመት ከሰባት ወር በፊት ምዕራፈ ሰማዕታት ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን እዚህ ቅዱስ ገብርኤል ሆስፒታል አካባቢ ላይ ሲመሰረት የተፈጠሩ ግርግሮች ነበሩ። በዛ ግርግር ውስጥ አካላቸውን ያጡ ሰዎች አሉ። ከዛ ውጪ ሰማዕት የሆኑ ህይወታቸውም ያለፈ ወጣቶች አሉ። ከነሱ ሁለት ወጣቶች አሉ። በተለይ ሚሊዮን ድንበሩ እና ሚኪያስ ፋኖስ ይገኛሉ። ያለነው ከሚኪያስ ፋኖስ እናት ቤት ውስጥ ነው። ከሚኪያስ ፋኖስ ለእናቱ የመጀመሪያ ልጅ ነበር፣ ጧሪ ነበር። በዚህ ግርግር ህይወቱን አጥቷል። ከአንድ አመት ከሰባት ወር በኋላ ግን እናቱ ወይዘሮ ስንቅነሽ ሞላ ምን ላይ ትገኛለች ስንል ደጃፏን አንኳክተን ከቤቷ ዘልቀናል። አብሮነታችሁን ከኛ ጋር በማድረግ ጉዳያችንን ጉዳያችሁ አድርጋችሁ ተከታተሉን ዘንድ የአክብሮት ግብዣችንን አቀረብን። በካሜራማኑ በኩል ከካሜራ በስተጀርባ ሙሉ ያለ ዝግጅቱን ወደ እናንተ ማደርሰው ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ዮሃ ሚዲያን ሰብስክራይብ በማድረግ ረጅሙን መንገድ አብረን እንጓዛለን። ሰናይ ጊዜ ይሆንላችሁ። ወይዘሮ ስንቅነሽ እጅግ አድርጌ አመሰግናለሁ እንግዲህ ስለሆንሽ። እንዴት ነሽ? አመሰግናለሁ። እግዚአብሔር ይመስገን። ሰላም ነሽ? እግዚአብሔር ይመስገን። እንኳን እግዚአብሔር አጽናችሁ። አሜን አሜን። ያው ቅድሚያ ለሞቱትም ለልጅሽም ፈጣሪ ነፍሳቸውን በአጸደ ገነት እንዲያኖር ነው። አሜን። እንዴት ነሽ አንቺ? እግዚአብሔር ይመስገን። ረጅም ጊዜ ሆነው አንድ አመት ከሰባት ወር ሆነውና
እስቲ በምን ሁኔታ ላይ ናቸው ብለን ነው የመጣ ነው። ሚኪያስ ስንተኛ ልጅሽ ነበር? የመጀመሪያ ልጅ። የነበረውን ነገር በተወሰነ መልኩ እናውራ። በወቅቱ ቤተክርስቲያን ካደረኩት ውስጥ ይመስለኛል አደጋው የተፈጠረ ጊዜ፣ ረብሾ የተፈጠረ ጊዜ ሚኪያስ የት ነበር? ከዛ በኋላ እንዴት ነው የሰማሽው አንቺ? ያ ቤተክርስቲያን እንደተጀመረች 3 ቀን ሙሉ እዛ ነበርን። ይሄድን ያገለገልን ቄሶቹ ምግብ ያበላን ያሉትን ካህናቶቹን እየመገበን እዛው እየተሰራ እዛው እየመጣ ምግብ እዛው ያስተካከለን እዛው ያዘጋጀን ያስተናገድን ነበር። እና ያው በአራተኛው ቀን ነው ለሞት የመጣብኝ ማለት ነው። በአራተኛው ቀን ራት አብልተን ምን ብለን ከጨረስን በኋላ ከሌሊቱ 7 ሰዓት ነው ይሄ ድርጊት የተፈጸመው። ያው እና አንቺም እዛው ነበርሽ? ነበር ቆኔ ሚኪም እዛው ነበር። ሶስቱም ወንዶቹ እዛ ነበሩ ከሷ ውጪ ሶስቱም ከሴቶቹ ነበሩ። አዎ ሶስቱንም ጄኔሬት እና እንደውም አንደኛው ትንሽ ጠጥቶ ስለነበር እሱን 3 የመልሼ በአራተኛው ነው ተመልሶ እዛ ሲመጣ እንግዲህ ራስ ጉዳይ ብዬ ተንኩተኝ። እኔ እሱ ነው እንጂ ሞታል ብዬ ያልኩት ትልቁን አላሰብኩም ጭራሽ። እሱ ይሞታል ብዬ አላሰብኩም። እና በአስለቃሽ ጭስ ሲለቁበት አስለቃሽ ጭስ አቃጠለኝ ብሎ ሲለኝ ደውሎልኝ ቀውሃ ካገኘ በውሃ ታጠብዬ ስለው ይለቀሃል ታጠብዬ ስለው ታጠብኳለኝ። እና ትንሽ ቆይቶ ደግሞ ገባሁኝ ቤት አለኝ። በቃ ቤት ከገባህ ማየን ይዛሃት ግባ፣ ወደ ሰፈር ከገባህ አስለቃሽ ጭስ ስላለ እንዳትወጣ፣ ሀስመ ስላለባት ሀስማንስ እንዳይነሳ ይዛሃት ግባ ማየን፣ በቃ እንዳትወጣ አንተ እዛ ሁን፣ እኔ ተደብቄ ነው ያለሁት ጎረቤት ውስጥ ነው ያለሁት ብዬ አልኩትኝ። ከዛ ወደ 9 ሰዓት አካባቢ ላይ ደውለው ሚኪያስ ሞቷልና ለሊድ አዎ ይዛችኋል ካልመጣችሁ ብለው ጓደኞቼ በራሴው ስልክ ደውለው እንትን አሉኝ። ከዛ ሚኒሊክ ልንወጣ ስንል ቦታውም ራሱ የታፈነ ነው አሉ ሰዎቹ። ያው ቋንቋ አይችሉም ምን እንደሚናገሩ አታውቅም። ልወጣ ስል አትወጭም አለኝ። እወጣለሁ ልጅ ይሞታል እኔም ግደለኝ ከፈለኩ ብዬ ገፍትሬያቸውን ወጣሁትኝ ከተደበቅኩበት ቤት ማለት ነው። አሁን ቤተክርስቲያኗ ከተሰራችበት ፊት ለፊት ተደብቀን ነበረ። አስለቃሹ ጭስ ሲበዛብን ወጣን ተደበቅን እኛ ብዬ ስለው በቃ ወጣሁ። ልክ ወጥቼ ቅዱስ ገብርኤል ሆስፒታል ጋር ደርሼ መኪና እስከምለምን ድረስ ከላይ ከ22 ደግሞ ለብሰው ይሄ እንትናቸውን ሸፍነው ምን ብለው መጡ። ሲመጡ ለምኜ መኪና ገባሁኝ። ጓደኞቼም አብረው ሄዱ። ሚኒሊክ ስደርስ ሚኒሊክ ያው አሳዩኝ ሞቷል። የሞተ ነገር የምታነሰው ነገር አይደለም። ያው ሁለቱም እዛው ተኝተው ተዘርግተው አገኘኋቸው። የራሴን አየሁትኝ። ያው ሬሳ ይመጣልሻል ልጅ አሉኝ። ያው እኔ ወደዚህ መጣሁ። ሁለተኛው ቀን ሬሳ መጣ። ወደ ቤት ከገባ ግን ቤት ውስጥ ነው? ከቤት ነው ተመልሶ ኃይል ጥይቱ እየተፋፋመ በሚሄድበት ሰዓት እናቴን ገደሏት ብሎ ነው አልወጣ እንጂ ገብቶልኝ ነበር ወደ ቤት። ያው ጥይቱ እየተፋፋመ አስለቃሹ ጭስ እየተፋፋመ በሚሄድ ሰዓት እንደ እናቴ ውጭ ሆናማ እናቴ ሞታማ እኔ ቤት አልቀመጥም ብሎ ነው አልወጣ። ናያ እናቴ ና እያለችው ነው የወጣው። ምንም አትሆንም ና እያለችው እሱ ወጣ። እናቴን ሳልይዝማ አብሬያት ውጥቼ ሳልይዛት ይዤ ነው የምገባው ብሎ ወጥቶ ነው እኔ ጋር ሊደርስ ትንሽ ሲቀረው ነው እኮ ድልድዩ ላይ ነው የቀደሉት። እኔ ጋር ሊደርስ ትንሽ ነበር የቀረው። ምን ይሰራ ነበረ በህይወት እያለ? ሹፌር ነው። ሹፌር ነበር? የታክሲ ሹፌር ሚኒባስ ነበር የሚሰራው። አባቱስ የአንቺ ባለቤት? አባቱ በሞተ በአመት ከ8 ወሩ ነው እሱ የተከተለው። አባትየው ሞቶብኛል። የቤቱ አስተዳዳሪ ነበር ማለት ነው የመጀመሪያ ልጅ ምስሉ? አባትየው ከሞተ በኋላ አዎ እዚህም ሳሳደጋቸው እኔ በችግር ነው ያሳደግኳቸው። ጉልት ሸጬ ሰው ቤት አሻር ቆልቼ መከራ አይነቼ ነው ያሳደግኳቸው። የሰው ቤት ጨቅቅ ሳጥቤ ነው ያሳደግኳቸው። እንዲሁ አይደለም የሚያደጉት ሲያል ማለት ነው። እና በልጅነቴ ብዙ ፈተና አይቻለሁ በልጆቼ። እኔ እግዚአብሔር ይመስገን አባትየው ሲሞት ደግሞ እሱ ሲደርስልኝ አይዞሽ በሚለኝ ሰዓት በሚረዳኝ ሰዓት እግዚአብሔር አልፈቀደም። ያው ስራ አግኝቶ እንደውም እሱ ወደ ድሬዳዋ ነበር ሊሄድ የነበረው። እንደ ማታ ሄዶ ሁሉን ነገር አይቶ ቻይናዎች ጋር ሹፌር ነበረ አስተካክሎ ምን ብሎ መጥቶ እናቴ በቃ ነገ ሊሄድ ነው አለኝ። የት ነው የምትሄደው ስለው ድሬዳዋ ቻይናዎቹ ቦታ አሳይተውኛል፣ ቤት ተከራይተውልኛል፣ እቃ አስገብቻለሁ፣ ነገ እዛ ነው የምሄደው፣ በቃ እዛ ልቀመጥ ድሬዳዋ ለመኖር። አዎ እዛ ልቀመጥ። ያው ከቻይና የቻይናዎቹ ሹፌር ነው፣ ከቻይናዎች ጋር ነው የሚሰራው። ህይወቴ ታልፋታለች፣ እኔ እንገለህ ነው የምትሄደው እንጂ አትሄድም ብዬ ከለከልኩት። እና ልቅር ሲለኝ አዎ እኔ ለእናንተ ችግር ላለማየት በአንድ አስፋልት እየሄድኩኝ እናንተ እንደገና ደግሞ ሄደክ ተናግረህ እንኳን አታደማ ተናግረህ አወጣለህ እንኳን እዛ ሄደክ እዚህም አትናገር። ዝምተኛ ልጅ ነው። ዝምተኛ ነው በቃ። ከቤቴ ሁሉ እሱ ነው ዝምተኛ በቃ። የፈለገ ብታረጋው እንደ ትንሽ ተነስች እንኳን ስቀጠቅጠው እሷ ትይዘኛለች። እሱ ግን እጁ እንዲህ ነው የሚሰጠኝ በቃ አይታገለኝም።
ተናግሮ እንኳን አያደማህም። ራቢን ስቱኛ ከተኛ ተኛ ነው ከተነሳ ተነሳ ወጣ ወደ ሥራው ነው። በቃ ይሄ ነው እሱ ሥራ ላይው እግዚአብሔር አልፈቀደ በዚች ምክንያት ከኔ ተለየ። ወይዘሮ ዝንቅነሽ እንደው ወደ ኋላ መለስ ስላርግሽና ባለቤትሽም ይያለ እንዴት ነበር የምትኖሩት? ምን ነበር መተዳደሪያችሁ? ያው እሱም ያገኘው ቋሚ ሥራ የለም ያገኘው ነበር የሚሰራ ቀለማም ይቀባ። የት ነበር የምትኖሩት? እዚሁ እናቴ ቤት። እዚሁ ነበር የምትኖሩት? እዚሁ ነው የምኖረው ነበር። እዚሁ ነው አራቱንም የሚወለድኩት እዚሁ ነው እሱንም ይዤ የምኖረው እዚሁ ነበር። ያው እሱም ሲያገኝ ቀለም ነው የሚሰራው ይሰራል። ሲያጣም ቀን ሥራ ካገኘ ቀን ሥራ ይሰራል። በዛ ሙድ ውስጥ ነው ያለፈ ነው በቃ ልጆቻችንን ያሳደግነው በዛ እንትን ነው። እሱም ሥራ ሳይንቅ ሳይጸየፍ እኔም ሥራ ሳገኝ ሳልንቅ ሳልጸየፍ በዛ ምክንያት ነው ልጆቻችንን ያሳደግነው እኔም እሱ። አራት ልጆች አሉሽ? አሉኛው ከሚኪያስ ጋር አንድ ላይ ከሚኪያስ ጋር ሰው መጀመሪያ ነው ሰው ሁለተኛ ናት ከሷ በታች ሁለት አሉ ወንዶች። ከዛ ሚኪያስ ቤቱን ያስተዳድር ነበር? አዎ እናትሽም አሉ የሱ አያት እነሱን ሁሉ ሰብሰብ አድርጎ ይረዳሱ ነበር። ያገኘውን እየሰራ ያው ከሷ ጋር አብሮ ሲያገኝ ደስ ሲለው ሲያጣም መቶ ቁር መተሲል ያው እሷም እየተጨነቀች በመሃል ቤት አሁን ከኔ ይበልጥ ደግሞ እሷ ናት የተጎዳችብኝ በሱ ሞት ከኔ ይበልጥ እናቴ ናት የተጎዳችው በጣም ተጎዳችናል። እንግዲህ ከዛ በኋላ ቤተክርስቲያኗ መሰረት ድንጋይ ተጥሎላታል። አሁን ተሰርታለች በርብርብ በወጣቶችም በመመንም ርብርብ ቆማለች ቤተክርስቲያኗና ያለፉት አልፈዋል የተጎዱት ተጎድቷል። በተለይ ለሟች ቤተሰቦች ተብሎ ቃል የተገባ ነገር እንዳለ ነው የሰማሁትና ምንድነው እሱ? ማን ነውስ ነው ቃል የገባው ስለሱ ነገርኝ እስቲ። እንግዲህ የነሱ አርባለት ነው መተው መሰረተ ድንጋይ የተጣለችልን የቤተክርስቲያን ነው መሰረተ ድንጋይ የተጣለችልን የነሱ በነሱ በአርባቸው ነው አርባቸውን ገርጂ ሄጂ ተላቅሽ ወጥቼ ነው የጨርቆሶች ደግሰው ጠርተውን ጨርቆሶቹ ጋር ደርሰን سنመለስ ነው መሰረተ ድንጋይ የተጣለችው። እኔ አሁን ከቤተክርስቲያኗም ከመንግስትም ይበልጥ የጨርቆስ ልጆች አቅፈውኛል ወጣቱ አቅፈውኛል እንዳለ ወጣቱ ነው አሁን ከልጅ እኩል የቆመልኝ ወጣቱ ነው እግዚአብሔር ይመስገን። ኮት ከመመናኑም ከምንም በላይ እኔ ወጣቱን አመሰግናለሁ እግዚአብሔር ይመስገን ከወጣቱ በፊት ያርገኛ ሆነ። በጣም ነው የምወዳቸው በጣም ነው የማከብራቸው በጣም ነው የሚያከብሩኝ እና ጨርቆሶቹ በተለይ አርባውን እነሱ ነው እኔ አልደገስኩም እነሱ ናቸው ደግሰው የጠሩኝ እዛው ጨርቆስ ቤተክርስቲያን ደግሰው ጠርተውኛል። ሄጃለሁ በልቼ ጠጥቼ አመስግኜ መጥቻለሁ። ልክ መጥተን እዚህ መሰረተ ድንጋይ ሲጣል ነብዩ ባዬ ነው ቃል ይገባው ተሻ መልእክት አስተላልፍልኝ የተባልኩትን እናገራለሁ። ሁለት ወንድሞች አተን ቤተሰቦቻቸው ልባቸው ተሰብሮ ባዘን ተቆራምደው ተመልክተናቸዋል። እግዚአብሔር የልጆቻቸውን የልጆቻችንን ነፍስ ይማርልን። ነገር ግን እነኚህ ልጆች የእናት አባቶቻቸው ክንዶች ናቸው አስተዳዳሪዎች የሆኑ የነበሩ ናቸውና ከተማ አስተዳደሩ እነኚህ እናቶች የሚደገፉበትን በዚህ በፊት ለፊታችሁ በ40 60 የሚገኝ የሱቅ ቦታ በጣም ውድ የሆነውን ቦታ እንዲሰጣቸው ተወስኗል። ከዚህም ባለፈ ተጎርተው በየአካባቢው ያሉ ወህት ወንድሞቻችን ደግሞ እንደዚሁ እንደየጉዳታቸው መጠን የሚደገፉበትን ሁኔታ እንፈጽማለን ብለው ክቡር ከንቲባው መልእክት ተናገርልኝ ብለዋል። ታልኬ መጥቻለሁና 40 በ60 ለሱቅ የሚሆን ኮንዶሚኒየም መገናኛ ጋር ያለው እንዲፈቀድላቸው ለሁለቱ ማቾች ብሎ ቃል ገብቷል። ይሄ በሚዲያ ነው የተናገረው። መገናኛ ጋር ማለት ከቤተክርስቲያኑ ፍለፊት የሚታይ ነው። መገናኛ እዚህ ላይ መገናኛ እዚህ 40 60 አለ መገናኛ ኮንዶሚኒየም ቤተክርስቲያኑ ጋር ሆኖ የሚታይ 40 60 አለ ይታያል ከቤተክርስቲያኑ ግቢ ሆነ ከሱ ይታያል እንትሉ የተሰራው ማለት ነው። እና እዛ ላይ ነው ተፈቀደልን። ግን እስካሁን ድረስ ለሱቅም ይሆን ቦታ ያንን መንግስት ተፈቅዷል ታከለ ኡማ ባለበት ሰዓት ማለት ነው። እየተመላለስኩኝ ስቲል እስካሁን ድረስ እየተመላለስኩኝ ነው። አሁን አርብናሮ የባሉ ጉዳዮች ነው የሚባለው በሚሄድበት ሰዓት ግን እሷን ላገኛት አልቻልኩኝ። አሁን ወዘራዳንች ተብሏል በታምር ሊያገናኙኝም ላገኛትም አልቻልኩኝም። ግን አርብናሮ የባሉ ጉዳይ ነው የሚባለው እኔ ቀርቼ ወጣቱን ይዤ ነው የምሮጠው። እሷ አራስ ልጅ ይዛ ነው ስትሮጥ የነበረው ከኔ ጋር
እና መከራዬን ያየሁትኝ እስካሁን ድረስ እየሮጥኩ ነው ያለሁትኝ በቀበሌው በክፍለ ከተማው በዛ እየሮጥኩ ነው ያለሁትኝ ግን እስካሁን ድረስ ምንም የተደረገ ነገር የለም ምንም መንግስት ይሄን ቃል ገብቷል ቤተ ክህነቷ ደግሞ ሱቁ ከተሰጣት ሙሉ የሱቁ ቃል ታስገባልኝ ቃል ገብታለች እስቲ ነው እስካሁን ድረስ ዞር ብሎ ያየው ሰው የለም ማን ሱቁ ሲሰጠ የሱቁን ቃል ሙሉ ልታስገባልኝ ቤተክርስቲያኗ ቤተ ክህነቷ ቃል ገብታለች እስካሁን ድረስ ግን ምንድነው የት ነው የት ደረሳችሁ ያለን ሰው አንድ ሰው የለም አንድ ሰው ምንም ነገር ያየሁት ነገር የለም ቤተ ክህነትም እንደው የሱቁን ቃል ከማስገባ ጎን ለጎን የኦርቶዶክስ ተዋህዶን ቤተክርስቲያን በበላይነት የምትመራምናትና ካለው ከአዲስ አበባ ከተማ አስተዳደር ጋር ካለው የመንግስት ኃላፊዎች ጋር በጉዳዩ ላይ ለመነጋገር ተመክሮ ነበር በቤተ ክህነት በኩል እንደሱ አይነት ሙከራስ ተደርጓል ሄደናል ግን ምንም እነዚህ ይሄን አሁን ያየከው ልጅ ይዤ ሌሎች ልጆች አርጌ ጨምራ ሄጃለሁ ምንም ነገር የለም ያ አይደለም ከቤተ ክህነት አሁን ወረቀት ተጽፎ ተሰጥቶኝ ማለት ነው ያቋል ከመጀመሪያው እስከ መጨረሻው ሰዓት ያለችውን ግዜና አቅምተን ጠንቅቆ ያቋል የት ነው ያሉት አለ ቦሌ ነው እንት ነው የሚለው መስራ ቤቱ ቦሌ ነው ሄጃለሁ እዛ ምንድነው ተናቸው ያ የፖሊሶቹ ሐላፊ ነው ነው የተባልኩት እንግዲህ እሱን አስፈርም ይተብዬ ሁሉ ወረቀቱን ሁሉ ይዤ ሄጀ ፈርምልኝ ብያ ይሄም ይፈረም አይደለም ምን አስፈልገ ለመፈረም ሌሎቹ ፈርመዋል ከሱ ጋር ያሉት ከሱ ጋር የሚገናኙት ወረቀቱ ላይ የተሰጠኝ አሳያለሁ ተፈርሞልኛል ፈርመውልኛል አስተካክለውታል ሁሉ ነው እሱ ጋር ስለርሰ ግን አልፈረመም ነው ያለው ለምን አልፈረመም እንዳልከኝ ክርስቶስ ይወቅ ያቋል በመክነት እንደሞተ እንዴት እንደሞተ እንዴት እንደተገደሉ ያቋል ጠንቅቆ እንግዲህ ፖሊሶቹ ሐላፊ ነው ነው የተባልኩት እኔ አልፈርምም ብሎ ሲለኝ ችግር የለውም ብየው ነው ወጣሁት ይሄ ነገር የታወቀ ነው ለምን እንደምፈርመው ነው ያለኝ ግን የታወቀ መሆኑ እስካሁን ድረስ እኔ ጋር ምንም ነገር ይደረሰኝ ነገር የለም የተባልኩት 40 በ60 ነው እነሱ ታከለው ማያለ የሰጡኝ ደሞ ወረቀቱ ባል አንድ መኝታ ቦሌ ቡልቡላ ላይ ቤት አጥቼ ቀበሌ ውስጥ ማመልከቻ አግብቼ እነሱ ጋር ደርሶ ኮንዶሚኒየም ተገዝቼ እንድገባ የተሰጠኝ ወረቀት እጄ ላይ አለ ምን አገናኘው አልገባኝም አላቅም ይሄ ነገር አለች ከታከለ ኡማ ወረቀት አለች የምትሰጥንሽ ወረቀት አለች እሷ ካል ተሰጠችና እኔ ጋይዝሽ ካልመጣሽ እኔ መስጠት አልችልም እኔ ልስጥሽ ብለ ሰጣለሁ ግን እኔ ነገ ስወርድ ይቀበሉሻል ያለች እውነቱ አለ እኔ ስወርድ ነገ ይቀበሉሻል እቺ ወረቀት ግን የምትሰጥ ወረቀት አለች እሷ ልጅሽ ከመጣሽ እኔ ሰጥሻለሁ ችግር የለብኝም ያለችው ቤቶች ላይ ማለት ነው እንዛ ጋር ግን ያሉት ታከለ ጋር ያሉት ግን በጣም ለናገሩህ ሊያዩክም ደስተኞች አይደሉም አሁን ደሞ ስኮረደ በኋላ እሷ ጋር ለመግባት ማንንም ሊያስገባክ አይችልም ማንንም ከግቢ ተጋባለህ እሷ ያለችበት ቦታ ላይ ግን ሊያደርሱክ ማንንም አይችልም ቀኛ አሁን እየተመላለስኩኝ አርብና ሮብና የባለ ጉዳይ ነው ይባላል እየሄድኩኝ እየለፈው ነው የምመጣው ትርፉ ምንድነው የማገኛትን ከወጭ ቀሪ ሳንቲም ትራንስፖርት ነው ይበላኝ ነው ምንም ነገር ማገኘው ያገኘውበት መፍትሄ የለኝም ቃል የተገበው ቤት 40 60 ሆኖ ሳለ አሁን አንቺ የምትይኝ ደግሞ ቦሌ ቡልቡላ ባለ አንድ መኝታ ቤት ኮንዶሚኒየም ምን ነው እሱንም ገዝቼ እንደገባ ነው በብር አዎ እሱንም ወረቀቱ የተሰጠኝ ገዝቼ እንደገባ ቤት አጥቼ ማመልከቻ አስገብቼ በብር ገዝቼ እንደገባ ነው የተሰጠኝ እሱ ከነ ቤት ቁጥሩ ከነ ምኑ ነው የተሰጠኝ ወረቀቱ ወረቀቱን አሳያለሁ አንቺ የመግዛት አቅም አለሽ የለኝም ከየት መጥቶ የመግዛት አቅም ቢኖርኝ እኔ እነሱን ፊት ምን አሳየ የመግዛቱ አቅም ቢኖርኝ እኔ እነሱን ፊት አላይ ለምን ስተት ነው የተባለው ወረቀት ይሄ ነው መሆኑ ነው እንግዲህ ግን እኔ ወረቀቷን ይዣታለሁ እጄ ላይ አንደኛ የነብዩ ባያ ሆነ ያያት አለች ቪዲዮዋ እኛ በቁጥ በሲዲ ማውጣታናታ በሚሞሪ ማውጣታናታልኛ ለምን ከዚህ በፊትም አጥፍተውበታል ይሄ ልጅ እንደዚህ ለቆት ማለት ነው ፌስቡክን ሁሉ ደልተውበታል ከመንግስት አካል ማለት ነው እንደዚህ ያቆብ ሲለቅ ደልተውበታል እና ፌስቡክን ሁሉ አጥፍተውበታል አሁን ሁለተኛ ነው ያወጣው እና እንደዛ ካደረጉ ብለንኛ አውርዳ ከዩቲዩብ ላይ አውርዳ በሚሞሪ በሲዲ ይዘናልኛ ለምን ቃሉ እንዳይጠፋብን ማለት ነው የተሰጠኝ ወረቀት ደግሞ አለ እጄ ላይ እሱም አለ እሱንም ማሳየት ይችላል ችግር የለብኝም ግን እኛ መንግስት የገባልን ሌላ ነው እነሱ ብለ የሰጡ ሌላ ነው እዛው ስታነ ብለን ይሄ አይደለም የተሰጠን ያላተኛ የተሰጠን ይሄ አይደለም የተባለ 40 በ60 መገናኛ ጋር ያለው ለሱቅ የሚሆን ነው እንጂ የተባለው ይሄ አይደለም የተባለው ይሄ አይደለም እናንተ መስጠቱ ሌላ ነው መንግስት የፈቀደው ሌላ ነው ለምንድን ነው እናላችሁኛ እሱንም አቀው ነገር የለም ብላ ነው ይላክላችኋል ሂዱ ስትለን ሄደንኛ ወደዚህ ስንመጣ ክፍለ ከተማው ላይ ነው እሷ ከተቀበለ ይዘይ መጣችሁ ፈርሙ ሲላት ነው አልፈርምም ብላ ይዘይ መጣችሁ
እኔ ወን ፈርም ይቀበላለሁ። ለምን ወክቱም ተናድጃለሁ? ስለዚህ ሌላ አዳ ነበር ማለት። በቃ አሁን እኔ ፈርም ይበቃባል ሌላ አዳ ነው እንግዲህ ታይክ። አሁን ማልችለው ነገር ዘጋ ተቀበለ ተቀብያለሁ ፈርሜ ወይ እነሱ ሻጠቅ ይወስዱታል ወይም ደግሞ እንደገና በዳ ያስይዙኛል። ያ ነው። አዎ የተፈጠረው ነገር ሚገርም በቃ እንለፋ ነበር እንሄር ነበር እነሱ ለማግኘት እናገኛቸዋለን ምናምን ግን በጭራሽ በቃ እዛ ስትገባለህ ገበራልፈ ሚገርም ይዛኔ ልጅ አራስ ነው ጻልጅ ነው ኮቪድ በጣም ኤክሰስ ሆነበት ሰዓት ነበር ያዘልኩኝ ልጅ እኔ ሄዳለሁ ትገባለህ ያው ያስገቡሃል በሯን ታልፋታለህ ውስጥ ከገባህ በኋላ ግን እነሱ ለማግኘት ያለው እንትን ከባድ ነው በጣም እነሱ ለማናገር የሚገፋፋ ሰው የለም ተረድተኛል አንዴኛ አጥተናል ምን ያጣው ነው ወንድሜን አጥተናል ገባህ አይደለ እና እዚህ ጋር ግን የሚገርም ተስፋ ተሰጣት እናቴ ተረዳኝ እንዳለች እኛ ተናናሾችን ስቃይ ወንድሞቼን እኛን ችግር ላለማየት ተነስተ ሰው ሀገር ነው ያለችው በራ እኔ ለማድረስ ነው የመጣችው እኔ ለማድረስ መጣ ነው ይሄን ሁሉ ነገር የተፈጠረው የተፈጠረ ነገር ተፈጥሯልና እለፋለሁ ብዙ ቦታ ስነግራት ማዘር እንደዚህ እስኪ አንቺ ሂጂ ትለኛለች ሲሄድ ተከታታይ ስንገባ የዛኛው ሜማች ቤተሰቦች እንሄዳለን ብዙ ሆነና ምን እንሄድ እንሄዳለን ስንሄድ ትገባለን እናናግራታልና በዚህ ቀን ነው የመጨረሻ ቀጠሮ ወላ ሰጠችን ወይዘሮ አለም ጻይን ያለችው እንታከለ ምክትል ማለት ነውና አናግራናት ሷ በስነ ስርዓት አናግረን ነበር ስገባን ከዛ ወረቀቱን ላንብብላችሁ ወረቀቱን አለችኝ ነው ወረቀት አነበበችልን ማለት ነው ከዛ ስናየው እንዴ እኛ ቤት እናቴ ቤት ብላል ጠየቀች ገባ ገስታ የምትገባበትም ኢንካም የለም በመንድነው በመን አይነት ኢንካም ነው ኮንዶሚኒየም ላይ ቡልቡላ ላይ ገስታ እንድትገባ ቀበሌ አመልክታ አመልክሷ አመልካቾና ማለት ነው ስንቀነሽ አመልክታ ቤት እንደጠየቀች ነው አርገው የሰጡን ወረቀቱን ከዛ ለምን ይሄ እንደዛ አይደለም ይሄኛ ወረቀት አይደለም ስላት እንዴ ነው በቃ ሂዱናንተ እዛ ያስተካክሉታል ክፍለ ከተማ ነው በሞተር ልኳሉ አለች እኛ በትራንስፖርት ገባን ስንገባ ሞተረኛው አለ ወረቀቱ ሲያው ከተና ለነግራ አልችልም ክፍለ ከተማ ላይ የነበረ ውክቢያ በቃ አብ ነው ያዲያ ለማስፈረም ተሯሯጡ ነው ማለት በቃ እዛ በኋላ ፈርሚ ምናምን አለ ለምን ፈርማለሁ ሳላ ነበር ወረቀቱ አንብበይ ፈርመዋል ሰውየው ላይክ ባዮ ባካል ላቀው ይችላል ለምን እንደሆነ መፈረመው ይሄን ነው ወረቀት አንብበይ ፈርማለሁ ስለ ጥድፍ አረጋኝ የሚሊዮን እህት በቃ ልትፈርም ኦሬዲ ይዛለች እስክሪብቶ ተረዳኛ አይደለ እዛ እስክሪብቶ መፈረማል ተክሰተናል ነው የሚለው በቃ እነሱ የሚፈልጉት ሊሆን ማለት ከሌላው ከሚኪ ጋር ሞተው አዎ እነሱ የሚፈልጉት በቃ ጥድፍ አርገን ወረቀቱን ፈርመን እንድንቀበል ነው የፈለጉት ገባ እነሱ ከራሳቸው ላይ አወረዱ እኛ ፈርመን አስተላልፈላ ነው የሚሉት ኦሬዲ ፊርማችን አለ አዛ ጋር ወረቀቱን ተቀበለናል ገባ እነሱ ያሰቡት ሐሳብ ያ ነበርና በቃ ጥድፍድፍ አረጉ እንዴ ለምንድን እንደዛ ቆይ ለሳላነ ባልፈርም ማልኩት በቃ ተጨርሷል ኦሬዲ ፈርመሽ ካርታው ለመቀበል ወር ምናምን አስጠብቃላችሁ አለ በቃ እንደዛ ሲባል የሚሊዮነት ነው የሆነ በቃ ውስጥ አደስታ ነገር የለም እንዳትፈርም ያልኳትኝ ቆይ እንዳትፈርም አንብቢው እና ከዛ እንደ አወቀን ሲገባው ለነግራልችልም ወረቀቱን ሊቀበሉን ያረጉትን እንትን ለነግራልችልም ኢቭን ተደብቂያቸው ነው የጠውትኝ እኔ ኳላይ ፖሊስ እየተከተለ ነው የጠውትኝ ወረቀቱን አምጪ ብሎ ኦሪጅናሉን ወረቀት ነው ይዤ የጠውትኝ እኔ ገባ እዛ ወረቀቱን ይዤው ስወጣ ወረቀቱን ይዤው ስወጣ ፖሊስ ኳላይ ነበር ቁሚ ወረቀቱን መልሽ አይነት ጩኸት እየጮኸ ዝም ብየው ነው የጠውትኝ እኔ ወረቀቱን ይዤው ገባሁኝ ኮፒ ማድረግ ስለነበረብኝ ብዙ ኮፒ አረኩትኝ ነው ወረቀቱ ተረዳኛ አይደለ እዛ ኮፒ አረኩትኝ ለነግራልችልም እኛ ስንደውልላቸው ስልክ ለማያነሱ ሰዎች ኦሪጅናሉን ወረቀት መልሶ የተሳሳተ ነው ብለው በቃ አሁን አይደ ስቃያችን ነው ያበሉንኛ ገባ ነብዩ ጋር ደውልለት ነበር ቅርብ ጊዜ ማለት ነው ተረዳኝ አዘ ላይ መጥቶ ነው ቤት ሄጄ ማዘር ነው ያገኛት ይታወቃሉ ውስጥ ሆነ ቃል የኛን እድገት ያቃል ገባ እኔ አለውሽ ካጠገብሽ ፕሮፌሰር ነብዩ ማለት ነው ሚሚዬ እኔ አለውልሽ ብሎ ሚገርም ተስፋ ነው የሰጣት ተረዳኝ እኛ ደግሞ እሱ ትልቅ ቦታ ላይ ስላለ እሱ ያስጨርሳል ብለን ነው ሁላችንም የተቀመጠ ሁላችንም ነው ማውራ የዛን ሰዓት አዘነን መታዳምጥበት እንጂ ቤት ቃል ተገብቷል ብለ ምትራራጥበት ወረቀት ይዘ ምን አንነበረንም እዛ እንትን ውስጥ አንነበረንም እዛ ሙድ ውስጥ አንነበረንም ያው ሰው ይመጣል ሰው እንትን ሲል ቤት ልታስጨርስ ይላልች የሚባል ታሪክ አለ ያው ሰው ሶሻል ላይ ስትኖር ከባድ ነው የሰው እንትን አይደል ምናልባት ቃል ወረቀቱ የኛ ወረቀት እንደተሰጠኝ ለነብዩ ነግሬዋለሁ ነብዩ እንደዚህ እንደዚህ አይነት ወረቀት ተሰጥቶናል እኛ እኮ የኛ ከዛ እሱ መልሱላቸው ነው ያለኝ ነብዩ እሺ መልሱ ከተባለ ግዴታ ማስቀመጥ ያለብን ያን ወረቀት ብላ መለስ ነው ወረቀቱን ኮፒ አድርገን መለስ ነው ከመለስ ነው በኋላ ምን ይሄድ ነበር በቃ ረጅም ሰዓት እነሱ እናገኛለን ብለን ተስፋ አልቆረጥንም በቃ ጉዟችን ረጅም ነው ለነግራልችል ከዛ ቤቶች መጣን ቤቶች ላይ ስንሄድ
የሆነ ሰው ያገኘውኝና ሳናገረው እንደዚህ እንደዚህ ተገባ ቃል ነበር። ለፋታቹ ከንቱ ነው ትራንስፖርት ነው መታወጡት ያውጣቻ አንደኛ የነን ጻልጅ ይዘሽ በዚህ ኮሽ በዚህ በሽታ ኮቪድ ኤክሰስ ሆናል በያሉ ቀደም እንዳልኩና በቃ በጣም አዘኑ እና ቃል እንዴት ስነይዱላ ቤቶች እንዴት እስከሆነል ተጣጥ ምናምን ሰው ላይ ያያለን ያለው እንደዚህ እንደዚህ የሞተ በቤተክርስቲያን እንዴት እስከሆነ እንዴት ምናምን በቃ ሰው ላይ ሚለው የነን ነው ገባህ አይደለ የሚያቀው ሁሉም ሰው ቦታው ተሰጥቷት እጅ ቤቱ ተሰጥቷት እየተጠቀመችበት እንዳለ የሰፈር ሰው በሙላ ነው ማውራ ወጣው ሚሚ እንዴ ሰው ማሰጥቷት ነው ሚለው ሰው ተረዳኝ የሰው ማረዳ እንደዛ እኛውን የምንፈልገው ነገር የዮሃ ሚዲያዎችም እንደነገርኩ ከዚህ በፊት ቪዲዮዎች መጥቷል በያያለሁ ሰልፍ እንውጣ ለምን ሰልፍ አንውጣም እናም ተባለ አሁንኛ ይወል ያሰብን ያለነው ወጣቱም እየመጣ አብሮ አደጎቹ ያራት ቀበሌ ወጣት የጨርቆስ ወጣት እኔ ለነግራችሁ የወንድም ያዘን የነበሩት ወጣት እልፍ አላፍ ነው ማለት እኔ እንጃ የሚኪ ሞት ከባድ ነው የሚነገርም አይደለም አይተዋል እኛ እነሱ ይሰጡናል ቤት ብለን አይደለም ወንድሞቻችንን መስዋዕት ያደረግነው አይደለ እና መንግስት የገባውን ቃል እንዲፈጽምልን ነው የምንፈልገው አንድ ሲቀጥል ደግሞ እኛ ከነ መንግስት የምንፈልገው ላይክ እንዲያናግሩ ነው የምንፈልገው ከዛ በኋላ ለህዝቡ እኛ እንዳልተሰጠ ቤቱ እንዳልተሰጠ እጇለ እንዳልገባ እየተጠቀመችበት እንዳልሆነ እንዲያውቅልን ነው የምንፈልገው እኛ ከመንግስትም ተረዳኝ አይደል በቃ ማድረግ የምትችሉት እናንተ አርጉልን ባቂ ያቀማችሁን ምንፈልገው እሱ ነው ለክሷ መናገራችንም እንዳልኩ ነው እንባ ነው የሚቀርማት የነበረው አታወራም እንደ ነገርኩ ወቀት ማን ነበራትም እሷ በቴሬዛ ነው ወረቀቱን ፈርማት ተቀበለዋለች ገባ አይደለ ያ የነበረ የነበራቸው እንትን እነሱ ነበር አሁንም እንዳልኩ ምንፈልገውኛ ከመንግስት ይሄን ነው በቃ እንዲያቀልን ምንፈልገው ከቻሉ እንዲያገኙ ነው ምንፈልገውኛ የሚገርም ነገር አለ አሁን ምን እንደምጠረጥር ታቃለ ሌላ ወተውስ በእኛ ስም ተነግዶ ተሸጦስ ቢሆን ቦታው ምንም እናቀው ጉዳይ የለ ተረዳኛ አይደለ ከዛ ዋላኮኛ ብዙ ነገር እናቃለን ቤት ለማንደ ተሰጠ ሚዲያ ላይ እናቀው ምን ሳመው ነገር ነው አይደለ ብዙ ነገር አለ ውስጣችንኛ እንደዚህ ብለን ምን ከራከርበት እንትን አይደለም እኛ እነሱ ቤትም ከመንግስት ቃል ይገባናል ብለን አይደለም ወንድሜ መስዋዕት የሆነው አሴማ ሙሽራ አርጋው ነው ሆኖም ግን ኢዛኔ ቦታው ሲሰጥ በስነ ስርዓት ቆሞ ፊት ለፊት የሚታየው 46 አንደኛና ሁለተኛ ላይ ለንግድ ነው የሚሆነው ውድ የሆነው ነው ቃል ከሰማ አለ ስልኬ ለኔ ውድ የሆነውን ብለው ነው ቃል ይገባውና አው ከቻሉ ቢፈጽሙን ደስ ይለናልኛ ገባ ገኔ በታች ያለው ወንድሞቿን እንደ ወንድሞቼን ዛ እየተስቃየች ነው ያለችው እናቴ እኔ ራሴ ኑሮ የኖርኩ ነው ቀደም ነግራለች ልጄ ነው ልጄን ማሳድግ ሰው ነኝ እኔ ፍቅር በመድረ መተዳደር እኔ ባለ ይሰራል እኔ አሁን እናት ነኝ ልጄም ገና ስላልጠነከረ ልጄን ያሳደግኩኝ ነው ያለሁትኝና ባለቤቴ እንቀሳቀሳለሁ አው ባለቤቴ እየሰራ ነው ያለሁትኝ እኔ ባለቤቴ እንቀሳቀሳለሁ እግዚአብሔር ይመስገን እዚሁ ነው የምትኖርት አው ወደ አራብሳ ነው እኛ ያለሁትኝ ተከራይቼ እና ከባድ ነው ወንድሞቼ አሁን ይሄ ተስፋ ይሄ ነገር ቢሳካ ወንድሞቼ የሚገርም ነገር ላይ ሊወርቁ ይችላሉ ተረዳኛ አይደለ ተስፋ ሰጥተውናል አሁንኛ በጣም የሚገርም ጉጉት ላይ ነን የሚገርም ክርስቶስን ነው እውነት ለመናገር ቦታው ቢሰጠን ብዙ ነገር እንሰራበታል ብዙ ነገር እንቀሳቀሰ ወንድሞቼ የተሻለ ነገር ላይ ይሆናሉ የሰው እጅ አያዩም እሷም የሰው እጅ አታይም ተረዳኛ አይደለ እስከዛሬም ስትንቀሳቀሰ የነበረው እንደዛ ነው የሰው እጅ ያይሽ ነው የምትኖረው ቀደም ነግራለችኛ ለማሳደግ ብዙ ፈተና አይተዋል እናቴም አባቴም በብዙ መከራ ውስጥ ነው ያደግነው እንደገና ደግሞ እሱ ደርሶ አይዞሽ በማዋያዋ እኔ ያለውልሽ እናቴ ሲላት ተናናሽ ወንድሞቼንም እሱ ነበር የሚያስተምረው ከባድ ነው እኔና እሱ ነበር ነው ያለነው በስደትም ተሰዳ ነው የነበረችው 6 አመት ቆይታ ነው የመጣችው ውጭ ሀገርና ምንም ተጠያለም አረብ ሀገር ነበረች ባህሬን ነበረች እና እኛን ለማሳደግ ብዙ ፈተና አይታለች እናቴ አሁን በመደጎሚያው ሰዓት ይሄ ነገር ሲመጣ የዱብዳ ከባድ ነው በጣም ከባድ በቃ ማለት ማትን ማይታለፍ ዱብዳ ነው ይሄ አሁንም ትችሉትን የዮሃ ሚዲያዎች እንደነገርኩ ብዙ ሚዲያ መጥቷል ለፍቃደኝነት ተረጋግተንም ያናገርናችሁኛ እናንተ ነው እና ያያዘለደታ በጣም የሰፈራችን ወጣቶች ባል በመጣ ቁጥር አይዞሽኛ ለነልሽ ማሚሏት ገባ አይደለ በቃ ተስፋ ሰጥተውናል ቢደረግልን ደስ ይለናል ማንንም አይጠላም አይደለ የተሻለ ነገር እና ተስፋ የሰጠነው ነገር አሪፍ ደረጃ ቢያደርሱልኝ እኛም ደስተኛ ነን ፍቃደኛ ነን ማንንም አይከፋንም ይሄን ጉዳይ ሚዲያ ላይ ያወጣችሁ ታይመስ ይሄ መጀመሪያው ይሄ መጀመሪያው ከቤት ጋር በጣም መጭራሻው ከቤት ጋር በፍጹም ይጠይቀናል አሁን ያ ዘለታ ሲመጣ ፕሮሜት ጓደኞቹን ሰብስቦ ይመጣል ምናምን ያወራናል ገባ አይደለ ግን በቃ ወጣት አሁን ያለን ተስፋ የሄድን ነው ብያለሁ
አሁን በቤተ ክርስቲያንም እየተከለን ያለው ወጣቱ አሁን ምን ማድረግ እንዳለ የተሰረ እንደታቀለ እኔ ቢጨንቀኝ እስኪ ቢያንስ ሰው በስተን እንኳን ሲላቀ የማናገር ፕሮባቢሊቲ ካገኘ እስኪ ሰው ቲሸርታቸውን ለብሰን አሰርተን ቲሸርታቸውን እስኪ ኒድ በቃ አሁን በቅርብ የወንድሜ አንድ አመት ሲከበር እንደዛ ብዬ ነው የተናገርኩት እኔ ወጣቱ ተሰብስቦ ማለት ነው ገባ አይደለ ያለው ሲቹዌሽን ይሄ ነው ቢደረግልን አንጠላም እንዳልኩ የሰው እጅ ከማየት ወንድሞቼ ታናናሾቼ የሰው እጅ ከማየት እሷም የሰው እጅ ከማየት ድናለች ማንም የሰው እጅ እኮ ይገርፋል አይደል የሰው ፊት አይገርፍም ይገርፋል ያለችበት ሲቹዌሽን ከባድ ነው አሁንም ቢሆን እሷ ያለችበት እንትን ከባድ ነው በጣም ማለት እኔ አላት እንደነገርኩ እሷ ለማውራት ለመናገር እንትን አይደለችም እኔ በጣም ከባድ ላይ ነው ያለችው ከቻላችሁ እናንተ የምትችሉት ነገር አድርጉ እኔ ላንቺ ጨማሪ ተናገር ስሜ ሱባሉ ካሳውን ይባላል የስንቅነሽ ሞላ ወንድም እህተናት ወንድ አያቴነች እሷ እሱባሉ በአጋጣሚ እንግዲህ ከሚኪያስ ልፈት ጋር በተያያዘ አንድ አመት ከሰባት ወር ሆኖታል ጉዳዩ ከተፈጸመና ቤተሰቦች በምን ሁኔታ ላይ ይገኛሉ በዛን ጊዜ የተጎዱትስ እንዴት ናቸው ይያልን ዞር ዞር ብለናልና በዛ አጋጣሚ ነው ወይዘሮ ስንቅነሽን የሚያገኙት ከፍቅር ጋርም የነበረውን ጉዳይ ያወራን ነበር በመሃል አንድ ወንድሟ በዛን ጊዜ እንደተቃጠለ አሁን ግን ደና እንደሆነ የነገረችን ነበር እሱም አንተ ነህ አዎ እስቲ ስለወቅቱ አስተውሰን ካልተሳሳትኩ ወደ ጥር 26 2012 ላይ ነው የሆነው ማለት ወቅቱ በጣም እኛ የተከለው ቤተክርስቲያን ነው እኛ የመጣው ታቦት ነው ግን ምንድን አደረጉት ወደ ፖለቲካ ያያዙት ወደ ፖለቲካይ አጀንዳ ነው አይነት ነገር ብለው ጭራሽ ለ30 ደቂቃ ያክል ፖሊሶቹን ተንበርክከን ለምነናል እባካችሁ ወንበዴ እንደምትይዙ ሾተላችሁንና መሳሪያችሁን ይዛችሁ አትምጡ እኛ ባዶ እጃችን ነን ይህ ቤተክርስቲያን ነው የክርስቶስ ደም የነጠፈበት ቦታ ነው ቤተክርስቲያን መሆኑ አይቀርም እባካችሁ ብለን ለምን እግር ላይ ወደቅን ለምን ያ ክርስቲያናዊ ስነ ምግባር ያስገድዳል ወጣት ብትሆንም አፍላ ብትሆንም ክርስቲያናዊ ስነ ምግባር ያስገድዳል ከዛ ከ30 ደቂቃ በላይ ተከራከርን እነሱ አይሆንም በማለት በቀጥታ ወደ እርምጃ ነው የገቡት እኔ እንጃ ተልኮ አላቸው ነበር አንገበው የመጡት ተልኮ ምንድነው ይህንን ቦታ ላለመስጠት ለምን ለሌላ ሰው ሊሰጡት ተደራድረዋል በውስጥ ተዋቂነት መሬት አስተዳደሩ የመሬት ባንኩም ተደራድረዋል ይህንን ቦታ ክርስቲያን ለመስጠት ለግለሰብ ለመስጠት ለዛውም ወጣት ምናምን የሚል አንድ እምነት ተቋም ነው ለዛ መልካም ወጣት ለሚሉት አንድ ወጣት ሊሰጡት ነበር ያሰቡት ሆኖም ግን ከመጣት ማለት የጴንጤዎቹ አገልጋይ ዮናታን ማለት ለዮናታን ሊሰጥ ነበር የታሰበው ያንን ስንሰማ ነው እኛም ሰብረን ይገባል መስባራችን አግባብ አይደለም ሆኖም ግን ቤተክርስቲያኑን ከነሱ በፊት እኛ ጠይቀናል ተጠይቋል በአቡነ ማቲያስ ጊዜና በአቡነ ጳውሎስ ጊዜና በአርከበንቆባይ ጊዜ ተጠይቋል ይሄ ቦታ ተጠይቆ ደብዳቤውን ተገኝቷል የዛኔ ስንከራከርም ደብዳቤውን አግኝተናል ተገኝቷል ከዚህ በፊት እነዚህ ሰዎች ናቸው የጠየቁት ብሎ አገረ ስብከቱም ጠቅላይ ቤተ ክህነቱም ተከራክረው አሁን በመልካም ሁኔታ ላይ ይገኛል ቤተክርስቲያኑ እየተገለገለ ነው የእግዚአብሔር ስም ቅዱስ እየተባለ ነው በየሰዓቱ እግዚአብሔር ይመስገን ጥር 26 ቤተክርስቲያኑ ላይ ምን ነበር የነበረው ጥር 26 ቤተክርስቲያን ውስጥ ጸሎት አለ የቅዱስ ገብርኤል ጸሎት ቅድስት አርሴማ ጸሎት አልደረሰም እየተቀረጸ ነበር የቅዱስ ገብርኤል ጸሎት ግን አልቆ ሬዲ ነው እዛ ውስጥ ነበር ይገርማል እስከመጨረሻው እዛ ውስጥ ነበርኩኝ እኔ አልሄድም በቃ ጸሎቱን ከፍተው እስከሚወስድ ድረስ አልሄድም አልኩኝ በዛን ሰዓት የስፓናል ኮርዴን የተጎዳ በጣም ተበትቻለሁ ወንድሜን እያነከስኩ ነው የቀበርኩት ኖርማል ግራ አልነበረም ሁላ አሁንም ረጅም ሰዓት ተቀምጬ ስነሳ እዚህ ጋር ነው ስንጥቅ ያደረገኛል በጣም ጉዳት አለ ሆኖም ግን ጉዳቴን የካሰኝ ይሄ ቤተክርስቲያኑ በመተከሉ ነው እኛ ክርስቲያኖች ነን የሰው ነፍስ አናጠፋም ግን ሆኖም የመንግስት አካል አተላቸው ዩኒፎርማቸው ሌላ ነው
ይሄ የማን ቡድን ነው እንዳትላቸው ደግሞ ሌላ ቡድን ናቸው የምን ቡድን እንደምትላቸው አይ ዶንት ይሄኮ እሺ እንደራደር እንነጋገር መነሳትም ካለበት እናነሳዋለን እንደራደር ስንላቸው ዞርብል ነው ያሉት በቃ ዞርብል ኢሚዲየትሊ እንግዲህ ካህና አይደለ በተጽላት ለማንሳት አትሞከር ማለት እንዴ ነውር ነው አይደረግም ጽላቱ ውስጥ ሳለ ይያለ በተኮስ ይሄ ከክርስቲያናዊም ስነ ምግባርም ከሙስሊሞቹም ከመናፍቁም ከምንም የሌለ ያፈነገጠ ነገር ነው እኛ ሙስሊም ክርስቲያኑ ፕሮቴስታንቱ ምኑ ተከባብረን ነው የምንኖረው እንደዚህ አይነት ነገር ግን እኔ አጋጥሞኝ አይቼም አላቅም ከዚህ በፊት እዚህ ማርያም ተክለናል የሌላ ቤተክርስቲያን በአግባብ ነው መጥተው ያናገሩን በአግባብ ነው ተነጋገሩ ይህ ቤተክርስቲያን ስንተክለ የመጀመራችን አይደለም እኛ ሆኖም ግን ያው እግዚአብሔር የወደደው ነው ያደረገውና በ18 ቀበሌ የሚባል አካባቢ ሚሊዮን ድንበሩን ባስለቃጭስ ነው የመጡት በዚህኛው በኩል ደግሞ በዚህ በድልድዩ በኩል ስንይዛቸው አትገቡም የሚል ነገር ስንይዝ በየትኛው በኩል መጡ በዛ በትግራይ ወፍጮ ቤት የሚባል በኩል አለ በጀርባ መጡና እኛ በጀርባ ነው ያጠቁን ፌስ ቱ ፌስ አልደረንም እኛ መሳሪያ አላዝንም ድንጋይ አላያዝንም በዛ ላይ ድንጋይ ማለወረወርንም ኃይለ እግዚአብሔር ነው ማዳን እግዚአብሔር እያልን ነው ምንዘምራለን በዛ በኩል ዞሩ መጡና ኢሚዲየትሊ ጨፍጫፋን ያደረጉት ለምን ምናምን ብለን ስንሄድ ሴት ልጅ ነች በሁለት ጥይት ነው የመታቸው ወንድሜ ሴት ነች ሚኪያስ በሁለት ጥይት በዚህና በዚህ ነው የተመታው እኔ እንደውም አላየሁትም እኔ ወደዛኛው ጸብ ነኝ ያለሁትኝና አላየሁትም በኋላ ላይ 10 ሰዓት ላይ ነው ወንድም ሞታል ተብዬ የተነገርኩት ውሸት ነው ብየውላ ደውልኩኝ የሰው የጎረቤት ስልክ እየገበቼ የሆነ ቦታ የተደበቁበት ቦታ ውሸት በሚገርም ሁኔታ አፈር አልብሽ እንኳን ወንድሜን ያንhall ተጎድቼ እንኳን በሚገርም ያገር ሲቪል ነበር እየመጣ የሚከታተለኝ ነኝ ብዙ ሲቪል በዛም ያክል ሸሽቼ ሄድኩኝ ወንድሜን አፈር አልብሽ በማግስቱ ነው ካገር እንግዲህ ተጎጂም ሆኜ ተሰድጄም እየኖርኩኝ ነበርው ወጣሁ ከከተማ ወጣሁ ለምን ካዙን እኔንም ሌላ ጸጸት ውስጥ እንዳትገባ እህቴ እናቴም ሌላ ጸጸት ውስጥ እንዳትገባ አፈሳ ነበር በቃ ለክሶ ማግስት በቃ በየቤቱ ወጣት እየታፈሰ ነበር ኢየሱስ ላይ ዝን አልተወቀ አፈሳውላ ነበር በየቤቱ እየተገባ ወጣት ማንሳት ነው በቃ ያም ና አንድም ልጄን አጥቻለሁ ሁለተኛ ወንድሜን ማጣት አልፈልግም እባክህ ከዚህ አካባቢ ሽሽ አለችኝ ያው ሰው ልጅ ለህናት ሸሻለ ሸሽን እና ማታ የነበረው እንትን በንግግር ቢፈታ እስካሁን መልካም ነገር ነበር ሰውም ህይወት አናጠፋም ነበር አያጠፉም ነበር የሰውን ህይወት አጥፍተው ቤተክርስቲያኑ እንደዚህ መተከሉ ላይቀር እንጃ ለሷ ትልቅ እንትን ነው በዛ ላይ ደግሞ ፕሮፌሰር የገቡት ቃል ነብዩ ባዬ ፕሮፌሰር ነብዩ ባዬ የገቡት ቃል ስቲል ነው እንጃ እንግዲህ ምን አይነት ሲቹዌሽን እንደሆነ ምን አይነት ሂደት እንደሆነ ለነሚሊዮን እና ለነሚካስ እናትና አባቶቻቸው ምንም የተወደቃችሁ እንኳን ያለ የመንግስት አካል የለም የመጀመሪያቸው እነሱም ሲመጡ እኔ የመጀመሪያ እናንተን ሳያችሁ ሚያጽናናን ብዙ ዘማሪ ይመጣል አመት ባለን አይዟችሁ እኛ ያያለን ባዷን ተሆኑም ያሉ ብዙ ዘማሪያን ብዙ ሰባኪያን ይመጣሉ ያጽናናሉ ያመት ባለ ይሄንን የበኩላቸው ነው ይቻሉት ነው ያደርጋሉ መንግስት ግን ስቲል ነው ድረስ ስካው ይሄ አንድ አመት ከሰባት ወር ሆኗል ምንም አይነት ነገር መንግስት ለሚካኤልስ ፋኖስ ቤተሰብ ለሚሊዮንም ቤተሰብ ምንም ያደረገው ነገር የለም ምንም እንዴትም ጆሮ ዳባ ለበስሉ ደፍኑት እንደተኛ አላቅም ይሄን አጽኖት ቢወሰድበትና በጣም ተከታታላችሁ እናንተ እንግዲህ መቼም ክርስቲያናዊ ስነ ምግባር ያስገድዳችኋልና ያው የሰው ልጅ የቆመው ለሰው ልጅ ነው ለሰው ልጅ ካልቆምክ በስተቀር ለሰይጣናት ቆሙ ምርግጠኛ ነኝ የሰው ልጅ እዚህ ጋር ተጋድሞ እሷን ይረዳት የነበረ እሷን ያቋቁማት የነበረ ልጅ ነው እንግዲህ የበህር ልጅ እንግዲህ ይከብዳል የበህር ልጅ ነው አንድ ልጇ ነው እንግዲህ አይን መግለጫ ልጅ ይከብዳል ለአንተም ለቤተሰብ ለአባተም ሆነ ሊሆን ይችላል በእናት ላይ
ይከብዳል በጣም የበህር ልጅ ደረሰልኝ ልጅ አረፍኩኝ እፎይ አልኩኝ ስትል እንደዚህ አይነት ቦታ ላይ ስትነጠቅ ይከብዳል ተነጥቃም ደሞ የሱን ማስተዋወሻ ልጅ ይሄንን ጥሉልኝ ሄደ የሚሉን ማስተዋወሻ ቃል የገቡትን ነገር እንኳን በፍጹም በታሪክ ይደመሰሳል ብዬ አላስብም ለምን ቀን ይፈጃል እንጂ ያህያም የጀብናት ይባላል ቀን ይፈጃል እንጂ ማግኘታቸው አይቀርም እኛም ይቻለው ያክል ጫፍ ድረስ እንሄዳለን አዳናች አበበም እስቲላው የሚያስረዳት ሰው አጣ እንጂ ጨክን አይመስለኝም ይሄንን ጉዳይ ጉዳይ ብሎ የሚያስረዳና የሚያናገራት ሰው አጣ ነው አሁን የሃይማኖት አባቶችም እንደዚህ አይነት ስንክሳር ውስጥ ላይ ናቸው ወደዛ ወደዚህ ወጀብ ውስጥ ላይ ናቸው መንግስትም አሁን ወጀብ ውስጥ ነው ያንንም ወጀብ ሆኖም ግን ፊታቸውን ወደነሱ ቢያዞርና ቢያያቸው እነዚህ ሰዎች ረዳት የላቸው ማንንም የላቸው አሁን እሷ እናቷ ላይ ነው ተቀምጣ ያለችው አስቦ ከእናቷ ጋር ነው ያው እንግዲህ እሷ መጥቶ ሲገባት እንደዚህ ነው ምንም የላትም ልጅቷ እና እህቴ ምንም የላትም እኛ ምን እንርዳሽ እንዳንላት ጎጆ ቀለሰን ቤተሰብ ይዘን ነው የኖርን ያለ ነው እኛም እዚህ ውስጥ ነን እዚህ ቤት ውስጥ ነን ምን ኖሮ ሆኖም ግን ይሄንን ሁሉ ችግር ተመልክቶ ይሄንን ሁሉ ችግር አይቶ አገናዝቦ መንግስት የበኩሉን እንዲያደርግ በልዑል እግዚአብሔር ስም ጠይቃለሁ መልካም በጣም እናመሰግናለን ፈጣሪ ከክፉ ጉዳት ጠብቆ እንዲቆመ ስላየው በጣም ደስ ብሎኛል በጣም ሁላችሁንም በጣም አመሰግናለሁ ወይዘሮ ስንቅነሽ እጅግ አድርጌ አመሰግናለሁ ታሪኬን ተካፈይን ስትል ካፈል ስንል ፈቃደኛ ሆነሽ ነው ከቤትሽ ያስገባሽንና በጣም እጅግ አድርጌ አመሰግናለሁ ፈጣሪ የሚፈቅደውን የሚወደውን አድርጎ በመልካም በአለም በደስታ ዳግም ተገናኝተን አብረን የነበሩትንም ደግሞ ምንመሰጋገንበት ፕሮግራም ላይ እንግዲህ ይተውናላችሁ ብዬ በድጋሚ አስባለሁ ክብረት ይስጥልኝ በመጨረሻ ግን ምናልባት በተለይ ወይዘሮ ስንቅነሽ አብሮሽ ብዙ ሰዎች አሉ የደከሙ ያሉና ምስጋና እንታመሰግኛችሁ ይኖራሉ ብዬ አስባለሁ ለምስጋና ወድላመቻችሁ ያው ወጣቱ እኔ በኔ በኩል ወጣቱ ነው በተለይ በተለይ ደግሞ ጸጋዬ በረከት ጸጋዬ ባቲ በጣም በጣም በተለይ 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 ጸጋዬ በረከት እስካሁን ድረስ አልተኛልኝም ለኔ የሚወጣው የሚወርደው ቤቱን ትቶ ልጆቹን ትቶ በቃ ለኔ ተገባው ቃል እንዲሰጠኝ የሚሮጥልኝ ወንድሜ ነው በቃ ለኔ ልጅ የሚሞት እሱ ነው እንደምሰጠኝ ነው እግዚአብሔር ይመስገን ግን እስካሁን ድረስ የተኛበት መንገድ የለው እስካሁን ድረስ ከኔ ጋር እንደሮጠ በቸገረኝ ሰዓት ከኔ ጋር እንደቆመ ባለቀስኩ ሰዓት ከኔ ጋር አብሮ እንዳለቀሰ ጸጋዬ በርሄ ከኔ ጋር የተለየኝ ወንድም ያደለም ልጄ በዚህ በኩል ቢያመጣኝ እሱ ደግሞ በቀኝ ቆሞልኛል እግዚአብሔር ተመሰገነ ይሁን እግዚአብሔር አምላክ አሁንም ጨምሮ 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 ጤናውን እና እድሜ ይስጥልኝ እሱ ጣኑን ማመሰግነው ያሬድ ዘልደታ ጨርቆሶቹን ጠቅላላ ኦሬዲ ወጣቱ ከኔ አልተለየም እስካሁን ድረስ በአል ቢመጣ ችግር ቢመጣ ቢከፋኝ አይዞሽ ከማለት ውጪ እስካሁን ድረስ ምንም የተከፋው ነገር የለም ልጄም ባጣ ሌሎች ልጆች ተክቶልኝ ይሄ እግዚአብሔር ተመሰገነ ይሁን በእነሱ አሁን እሱን አጣሁኝ ብዬ በመማራት ሰዓት በእነሱ ደግሞ እየተጽናናሁ ነው ያለሁት እግዚአብሔር ተመሰገነ ይሁን አሁን ነሐሴ 13 28 27 ዓመቱን ጨርሶ 28 ዓመቱን ይዘበት ነበር ቢኖርልኝ ከነጎዲያ ማለት ቢኖርልኝ ወይ ሄለት ልደቱ ነበር አሁን ያንን አስተውሼ ራሱ ከትናንት ወዲያ ተሰምቶኝ ዛቁ ቤተክርስቲያን ላይ ቆሜ ሳለቀስ ጸጋዬ ነው ተቆጥቶኝ ሄዳ እኛ ለሻለሙ እንዲከፋሻል ነው የሚፈልገው ያጽናናን ሻለሙ ይበለው በቃ እሱ ነው ከኔ ጋር አንተም ብሎ ሄደውና እግዚአብሔር ተመሰገነ ይሁን እኔ ለንቻ ወጣቱን ምንም አይንካብኝ ወጣቱ ለንቻ ያስቀድመኝ ነው እኔ ወጣቱ ምንም እንዲነካብኝ አልፈልግም አይዞሽ ስንቀነሽ መበርታት ነው የሰከነ ትውልድ ምን ጊዜ የሚያስፈልገናል የአካባቢው ወጣቶች አሁን በጉዳት ያሉ ወጣቶች እንደነገራችሁ ነው ብዙ ሚዲያዎች ይመጣሉ ሰልፍ እንውጣ ይላሉ እንመለሳለን ያላችሁ ይነበርና መስከኑ ባይኖር ሌላችሁ ግርግሮች ሌሎች ህይወቶችንም እናጣ ነበርና
ለሰከነ ትውልድ ለሰከኑ ወጣቶች በዮሃ ሚዲያ ስም እኛም በጣም እናመሰግናለን። ፈጣሪ አብሮን ሆኖ አንቺም ተቋቁመሽ ልጆችሽን የቀሩትን ልጆችሽን ምታሳድጊበት ዳር ምታደርሽበትን መንገድ ፈጣሪ እንዲያመቻችልን እንዲረዳ ምኞታችን። በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ ይላል። ክብራትና ክብራን የዮሃ ሚዲያ ቤተሰቦቻችን ከሚኪያስ ፋኖስ መኖሪያ ቤት ከናቱ ከቤተሰቡ መኖሪያ ቤት ውስጥ ነው የተገኘነው። በ ልጃቸው በህይወት ይለም አንድ አመት ከሰባት ወር አስቆጥረዋል ይያሉን ነበር። ናሐሴ 13 ላይ ልደቱን የሚያከብረበት ጊዜ ነበር። አልሆነም ሀዘናቸው ካዘናቸው ጸና ብለዋል። ነገር ግን እንዴት ነው ያሉት? በምን ሁኔታ ላይ ነው ያሉት ብለን ታሪካቸውን ልንፈትሽ ነው ከጓዳቸው የዘለቅ ነው። የሰማችሁትን ይመስል ነበር። በተለይም ደግሞ በስፋት በአዲስ አበባ ከተማ መስተዳደር በኩል የተነገረው እና ቃል የተገባው ጉዳይ አልተፈጸመም የሚሉ ጉዳዮችን ነግረውናል። ምንድነው ጉዳዩ የሚለውን ነገር እኛም በካሜራችን አስቀርተን ለህዝብ ይፋ እናደርጋለን። በዚህ ጉዳይ ላይ ከአዲስ አበባ ከተማ መስተዳደር ምላሽ መስጠት ከተፈለገ የስቱዲዮ ቁጥራችን ነው፣ መደወል ይችላሉ። አዲስ አበባ ከተማ መስተዳደሮች ለናናግር ምላሻቸውን ልንቀበል ፍቃደኞች ነን። ሚዲያ ለየትኛውም ወገን ሳይወግን ሐሳቦችን የሚያቀርብ ተቋም ስለሆነ የሁለቱንም ሐሳብ እናቀርባለን። ከአዲስ አበባ ከተማ መስተዳደር የሚመጡ ግብረ ምላሾችን ተቀብለን እናስተናግዳለን። ቤታችን ክፍት ነው። ከዛ በተረፈ እንግዲህ በዮሃ ሰመራህ ግብራችን እንደተከታተላችሁት ነው። ወይዘሮ ስንቀነሽ በዚህ ሰዓት ምንም አይነት የገቢ ምንጭ የላትም። ሁለት ልጆች በታክሲ ረዳትነት እየሰሩ ራሳቸውን ያግዛሉ፣ እናታቸውንም በተወሰነ መልኩ ያግዛሉ። ከዛ ውጪ ግን ምንም አይነት የገቢ ምንጭ የለም። ይሄ የተባለው ቃል የተገባው ነገር ቢሆን ቢደረግ ኖሮ ጥሩ መቋቋሚያ ጥሩ መደገፊያ ይኖር ነበር። ሚኪያስ ከአባቱ ህልፈት በኋላ የቤተሰቡ አስተዳዳሪ ነበር። ሁለተኛው ነው የቤተሰቡ አስተዳዳሪ ነው ያጣችውና ሀዘን በርታ ያለባት እናታችን ናት። እናም ስክሪኑ ላይ የባንክ አካውንቷን አስቀምጣለን። በእያላችሁበት ያለም ጫፍ ደጋግ የዮሃ ሚዲያ ቤተሰቦቻችን አላችሁ፣ እጆቻችሁ እንድትዘረጉ ዛሬም ጥሪያችን ነው። በመንግስት ድጋፍ የተደረገው በመንግስት በኩል የተገባው የድጋፍ ቃል ኪዳን እንዳለ ሆኖ እኛ እንደ ሰው ግን ለእናታችን መድረስ አለብን የሚል እሳቤ ያለኝና ለእናታችን ደርሰን የምትቋቋምበትን ነገር እናደርጋለን። ከእናንተ ከተመልካቾቻችን ጋር ሆነን በዮሃ ሰው መርሃ ግብራችን ላይ የብዙ ሰዎችን ታሪክ ቀይረናል። ከአፈር ተነስተው ትልቅ ደረጃ ላይ ሲደርሱ አይተናል። ህይወት ሲለወጥ አይተናል። የታመመ ሲድን አይተናል። ህክምና ያጣ ውጭ ሀገር ልከን አሳክመናል። እነዚህን ሁሉ ነገሮች አድርገናል። ለወይዘሮ ስንቀነሽ ደግሞ ዛሬ እንደርሳለን። ድጋፉ ቃሉ እንዳለ ነው። የሚመለከተው አካል የራሱን የቤት ስራ ይወጣል። እኛ ደግሞ የራሳችንን የቤት ስራ እንወጣለን። እሱን አንጠብቅም። ደግፈናት አንስተናት የምትተዳደርበትን መንገድ ዛሬ ላይ እንፈጥራለን። ከናንተ ከተመልካቾቻችን ጋር ስክሪን ላይ የባንክ ቡኩን ስክሪን ላይ እናወጣለን። ባንክ ቁጥሩ ይሆንና እዚህ ጋር ከዛ በተረፈ እንደው ልጅ እንሆናለን፣ ሚኪያስን ተካልን፣ እናጽናናለን፣ አይዞሽ እንላለን የምትሉም ካላችሁ ፍቃደኛ ናት ለማውራት። ስልክ ቁጥሩ ይሆንና ልደውሉላት ትችላላችሁ። እዚህ ስክሪኑ ላይ ስልክ ቁጥሩ አለ። አይዞሽ በርቺ ልትሏት ትችላላችሁ። ሰዎች አይዞ መባል ራሱን የቻለ ትልቅ መድኃኒት ነው ይባላልና አብሮነታችሁን ከኛ ጋር አድርጋችሁ ጉዳያችንን ጉዳያችሁ አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። የዮሃ ሚዲያ ቤተሰቦቻችን በዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለ ታሪኮቻችን በሙሉ ደግፋችሁ ከፍ አድርጋችሁ ስለምታነሱ በሰጣችሁ እግዚአብሔር ይስጣችሁ እንላለን። ዮሃ ሚዲያን ሰብስክራይብ አድርጉ። ቤተሰብ ይሁኑን። ጉዳይ ካላችሁ እንዲህ የሚቀርብ አይነት መረጃ ካላችሁ ስልክ ቁጥራችን ነው፣ ደውሉልን። ቦታው ድረስ ተገኝተን ዘገባዎችን በተጣራ መልኩ ወደ እናንተ እናደርሳለን። ሚኪያስ ጌታቸው ከፕሮግራሙ ጋር ቆይታ አደረግኩኝ። በካሜራማኑ በኩል ሙሉ ያለ አብራችሁን ስለቆያችሁ ክብረት ይስጥልን። ሁሌም እንደምለው ፈጣሪ ሀገራችንና ህዝቦቿን አብዝቶ ይጠብቅልን።